ኪስ ማይ ፌስ አስረኛው ሻምፖ ነው ኪስ ማይ ፌስ ስለዚህ ምርጡና አስረኛው ሻምፖ ማለት ነው ኪስ ማይ ፌስ ይባላል ኬሚካል የሌለባቸው ምርጥ 10 ሻምፖዎች ለእናንተ በዚህ ቪዲዮ ይዤላችሁ መጥቻለሁ አብራችሁኝ ትቆያላችሁ ወደ ቪዲዮው እንሂድ Are you listening? Damn. Salam, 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 yegita freak show takatatech. Bayalachubet. Salamun evzalach. Fatarika kafunagarita bekachuita bekan. Jazotr menyotino. Bazare video. Mert asser yetavalutin malatno. Amist, and does the asser mert yetavalutin. Shampooch. እንዳላቸው ምን አይነት ኳሊቲ እንዳላቸው ምንድነው ምርጥ ያስባላቸው ነው የሚለውን በዚህ ቪዲዮ እና ያለን ማለት ነው ወደ መጀመሪያውና ወደ አንደኛ ቪዲዮአችን ስንሄድ ማለት ነው ማክስ ግሪን አልካሌ ይባላል ምንድነው ይሄን ልዩ የሚያደርገው 100% የተፈጥሮ ምንጭ ነው ኦርጋኒክ ነው ምንም አይነት ነገር ኬሚካል የለውም ማለት ነው ደስ የሚለው ነገር ማለት ነው USDA ይባላል USDA ማለት United States of Department of Agriculture ማለት ነው ከዛ የሽያጭና ጥሩ ደረጃ አለ ተብሎ የተሸለመ ወይም ደግሞ ሰርቲፊኬት ያለው ሻምፖ ነው ማለት ነው ስለዚህ ይሄንን ሻምፖ ለምን ለምን ነገር ይጣቀማል ለሚለው ለሚያሳከካችሁና ደረቅ ቆዳ ላለ በአብዛኛው ደረቅ ቆዳ ወይም ደግሞ ጸጉራችሁ ለሚደርቅ ወይም ደግሞ የሚያሳከካችሁ ካለ የሚያቃጥላችሁ አይነት ነገር ካለ ይሄ በጣም ሐሪፍ ነው ማክስ ግሪን አልካሌ ይባላል ወደ ሁለተኛው ስንሄድ ማለት ነው ጄሰን ናቹራል ሻምፖ ይባላል ጄሰን ናቹራል ሻምፖ ይሄኛው ጄሰን ለምንድነው የሚያገለግለው ቆዳችን አንዳንዴ የሚቀረፍ ነገር አለው ድርቅ የሚላለ ስካልባችን ይሄ ቆዳችን ይደርቃልና የሚያሳከከን ነገር ሲኖር ምናነሳቸው ነገሮች ይኖር ለዛ በጣም እነዛን የሞቱትን ነገሮች ምን ያድርግልናል ዴድ ስኪናችንን ያራግፍልናል ወይም ደግሞ የሞተውን ነገር ያስነሳልናል ማለት ነው በተለይ ደግሞ በመቀጠል ማለት ነው በኬሚካል የተጎዳን ጸጉር ማለት ነው በደንብ ነው የሚያከመው በደንብ ማለት ነው ስለዚህ በሻምፖ ኬሚካል ወይም ደግሞ በሪላክሰር በቀለም የተበላሸ ጸጉርን ማለት ነው ምን ያደርጋል ኬሚካሉን በማስወገድ ወደ ተፈጥሯዊ ነገሩ ይመለሳል ማለት ነው ወደ ተፈጥሯዊ ጸጉራችን መጀመሪያ እንደነበረ ወይም ደግሞ ጤነኛ እንደነበረው አይነት ነገር ወደዛ ነገር ይመለስልናል ማለት ነው ሁለተኛው ይሄ ነው ወደ ሶስተኛው ደግሞ ከመሄዳችን በፊት ማለት ነው ደግሜ የምነግራችሁ ምን ነገር ምንድነው ኢንግሪዲየንቶችን ደግማችሁ አንብቡ የሻምፖዎቹን ነው የምላችሁ ወደ ሶስተኛው ደግሞ ስንመጣ ማለት ነው የሶስተኛው ሻምፖ አርት ናቹራል ሻምፖ ይባላል አርት ናቹራል ሻምፖ ይሄም እንደሌሎቹ ተመሳሳይ አይነት ናቹራል የሆነ ፕሮዳክት ነው ስለዚህ ይሄም ከዩኤስዲኤ ከዩናይትድ ስቴትስ ኦፍ አሜሪካ ዲፓርትመንት ኦፍ አግሪካልቸር የሰርቲፊኬት ያገኘ ነው የምን ናቹራል መሆኑን የሚያረጋግጥ ወይም ደግሞ የትኛውን ቦታ ላይ ቢሸጥ ምንም አይነት ሳይድ ኢፌክት የሌለው መሆኑን አረጋግጦ ሰርቲፊኬት የተሰጠው ምርጥ ሻምፖ ነው ማለት ነው ዋናው አርት ይባላል ይሄኛውም ደግሞ በተመሳሳይ መልኩ ማለት ነው ከኬሚካል 100% ነፃ የሆኑ ናቸው በተለይ ማለት ነው ሄር ሉዝ ጸጉራችንን በጣም ለሚረግፍብን ሰዎች በጣም ሁነኛ መፍትሄ ነው በጣም ሐሪፍ ነው ጸጉራችን በጣም ለሚረግፍ ሰዎች በጣም ወሳኝ ነው እንደገና ደግሞ የተሰራውን ከአሎቬራ እንዲሁም ከአልመንድ ዘይት ወይም ደግሞ ከአርጋን ዘይት ከነዚህ ኦይሎች ተመጣጥኖ ፕሮዳክት የተደረገ ነው ስለዚህ በጣም በጣም ለጸጉራችን ሁነኛ የሆነ ሐሪፍ ሻምፖ ነው ማለት ነው እስከ 3 እንግዲህ ያሉት እነዚህ ናቸው ወደ አራተኛው ደግሞ ሻምፖ ስንመጣ ናቹራል ኦይል ሶፕ ኑትስ ሻምፖ ይባላል ይሄም ከዩኤስዲኤ የማረጋገጫ ሰርቲፊኬት የተሰጠው ሻምፖ ነው ማለት ነው 100% ምንም አይነት ኬሚካል የለውም ሲጠቀሙት ይሄንን ሻምፖ ወይም ደግሞ ኮንዲሽነሩን ኢፌክቲቭ ናቸው በጣም ተመራጭ ናቸው ስለዚህ በጣም የሚወደድና ምርጥ ሻምፖ ነው ማለት ነው በተለይ ይሄኛው ደግሞ ለምን ጸጉር ነው በጣም ለሞቱ ጸጉሮች ማለት በጣም ስስ ለሆኑ ጸጉሮች ዘለላቸውን ለማወፈር የሚጠቅም ነው ስለዚህ በጣም ይወደዳል እና ኦይሊ እንዲሆን ወይም ደግሞ ጸጉራችን አመዳም ለሆነ ጸጉር ኦይሊ እንዲሆን የሚያደርግ
ሻምፖ ነው ማለት ነው አምስተኛው ደሞ ማለት ነው አቭሎን ሮዝመሪ ሻምፖ ይባላል 100% ኬሚካል የሚባል ነገር የለውም 100% ናቹራል ፕሮዳክት ነው የተመሰረተው ማለት ነው ይሄኛው ሻምፖ ደሞ ለየት የሚያደርገው የሞቱ ጸጉሮችን ወይም ደሞ አልበቅል ከዚህ በፊት በቅሎ የነበሩ ጸጉሮች በሆነ ምክንያት ምናጣቸው ጸጉሮች ይኖራሉ እነሱ ምን ያደርጋል ነው ማለት ነው ያክማል እንደዛ አይነት ሻምፖ ብንጠቀም ጸጉራችንን የማሳደግ አቅሙ በጣም ሃይ ነው ግፋቢል እስከ 80% የማሳደግ አቅም አለው ማለት ነው ይሄ ነው ለየት የሚያደርገው በጣም ጸጉርን ያነጻል ጭንቅላትን በጣም ቆዳችንን በጣም ንጹህ ያደርጋል ኬሚካልም ከነበረብን እነዛን ነገሮች ያጸዳልናል ተጨማሪ ደግሞ ማለት ነው ሽታው በጣም ደስ የሚል ሽታ አለ በጣም ደስ የሚል ለስለስ ያለ ሽታ በጣም ሐሪፍ ማለት ነው ወደ ስድስተኛው ደግሞ ስንመጣ ማለት ነው ተላ ባላንስ ኦርጋኒክ ሻምፖ ይባላል በጣም ሐሪፍ ሻምፖ ነው ምናልባት በአብዛኞቻችን እንደዚህ አይነት ሻምፖ ልንፈልግ እንችል ይሆናል ከዩናይትድ ስቴትስ ኦፍ አሜሪካ ዲፓርትመንት ኦፍ አግሪካልቸር የፈቃድና በማንኛውም ቦታ ቢሸጥ የሚል ወይም ደግሞ ማረጋገጫ ሰርቲፊኬት ያለው ሻምፖ ሲሆን ማለት ነው ለየት የሚያደርገው ተጨማሪ ነገሩ ማለት ነው እሳት ከመጉዳቱ የተነሳ የተበላሸ ጸጉርን ያስተካክላል እንደገና ደግሞ ማለት ነው ወዛማ በጣም ወዛማ ያደርግልናል ማለት ነው ወዛማ እንዲሆን ያደርጋል ጸጉራችንን ማለት ነው ስለዚህ ይህ ሻምፖ በተለይ ደግሞ ጸጉር የተጎዳ ወይም ደግሞ በጸጉር በጣም ቀለም የተቀባን ሰዎች ካለን እሱን ቀለም የተቀባን ሰዎች ካለን ጸጉራችንን ትሪት በጣም ያደርግልናል በየቀኑ ብንጠቀምበት ማለት ነው ውጤቱ በጣም ኢፌክቲቭ ይሆናል እንጂ ጸጉርን አይጎዳም ቀኑ ዴሊ ብንጠቀመው በጣም ወሳኝ ነው ማለት ነው ሰባተኛው ደግሞ ማለት ነው ኦብሪ ኦርጋኒክ ሻምፖ ይባላል ይሄ ኦብሪ ኦርጋኒክ ሻምፖ ማለት ነው ከላይ እንደተጠቀስኳቸው 6 ሻምፖዎች ምንም አይነት ኬሚካል የለውም በናቹራል ነገር ነው የተሰራው ማለት ነው እንዲሁም ድብርትን ወይም ደግሞ የጉበት በሽታን ሶዲየም ሎሮ ሰልፌትን እና ላይዘርን ማለት ነው በውስጡ ያለያዘ ነው ማለት ነው በተቃራኒው ደግሞ ማለት ነው ከናቹራል ፕሮዳክቶች የተሰራ ከናቹራል ንጥረ ነገሮች የተሰራ ምርጥ ሻምፖ ከንጹህ ኦርጋኒክ ተክሎች የተሰራ በመሆኑም ማለት ነው በተለይ ለሚደርቅ ጸጉር በጣም ትሪት ያደርጋል ማለት ነው ስለዚህ 100% ኦርጋኒክ ሃርብስ ኤንድ ፕላንትስ ከፕላንቶች የተሰራ በጣም ሐሪፍ ሻምፖ ነው ማለት ነው ጥቅሙም ደግሞ ለሚደርቅብን ጸጉር ወይም ደግሞ ቆዳችን ለሚደርቅ ጸጉር እና ጸጉራችን ለሚደርቅ ጸጉር በጣም ሁነኛ መፍትሄ የሆነ ተመራጭ የሆነ ሻምፖ ነው ማለት ነው ስምንተኛው ደግሞ ማለት ነው ሚሰንስ ኦርጋኒክ ሻምፖ ይባላል ይሄ ሚሰንስ ሻምፖ ማለት ነው እንደ ሌሎቹ ሁሉም ኦርጋኒክ እንደሆኑት ይሄኛውም ኦርጋኒክ ነው ይሄኛው ደግሞ ሰርቲፊኬት የተሰጠው ከአውስትራሊያ ኦርጋኒክ ኤጀንሲ ወይም ደግሞ ከዲፓርትመንቱ ነው ማለት ነው ስለዚህ በአውስትራሊያ ፈቃድ ያለው ሻምፖ ነው ማለት ነው ይሄኛው ሻምፖ ከሎሚ የሚሰራ ሲሆን በአብዛኛው የሚመከረው ደግሞ ለወዛም ለሆነ ጸጉር ነው ስስ ሆኖ ወዛም ለሆኑ ጸጉሮች በጣም ይመከራል ግን ኦርጋኒክ ነው ምንም አይነት ኬሚካል የለውም አይጎዳንም ግን እነዚህን ስንጠቀም ኦሊቭ ኦይል ደሞ ኦሊቬራ ካገኘን ከታጠብን በኋላ አንድ የተወሰነ 4-5 ድሮፕ ጭንቅላታችን ላይ ተቀብተን ማሳጅ ማድረግ እንችላለን ያኔ በጣም ሐሪፍ ይሆናል ማለት ነው ወዛም ለሆኑ ጸጉሮች ሆኖ ግን ዘለላውን በጣም የሚያወፍር በጣም ሐሪፍ ሚሰንስ ሐሪፍ ሻምፖ ነው ማለት ነው ይሄኛውም የተገኘው እነዚሁ ከኦርጋኒክ ከሆኑ ከኦሎሚና ከአልመንድ ኦይል የተሰራ ምርጥ ሻምፖ ነው ማለት ነው ስለዚህ ሚሰንስንም እንድትጠቀሙት ምክሬ ነው ማለት ነው እሺ ዘጠነኛው ደግሞ ኦሊቭ ኦይል ሻምፖ ማለት ነው ይህ ኦሊቭ ኦይል ሻምፖ ሙሉ በሙሉ ኦርጋኒክ ነው ሙሉ በሙሉ በጣም ናቹራል ነው ይህ ሻምፖ ከኦሊቭ ኦይል እና ዘይት ከዛ የተሰራ ምርጥ ሻምፖ ነው ማለት ነው ስለዚህ በጣም ሐሪፍ ነው በተለይ አላድግ ላለ ጸጉርና ዘለላቸው ለጣም እየደረቀ ለሚያስቸግር ጸጉር ማለት ነው በጣም ፈዋሽ ነው ማለት ነው ኦሊቭ ኦይል እና ቋልን በቀባቱን በመኑም ማለት ነው በጣም ሐሪፍ ነው በአብዛኞቻችን ይሄን ምናቀው በሎሽን መልክና የጸጉር ሎሽንና የቀባቶች መሆኑን ነው ምናቀው ስለዚህ ሻምፖም አለው ሻምፖም ምናልባት ታገኙታላችሁ ትወዱታላችሁ ማለት ነው ምክንያቱም ሐሪፍ ቀባትና ኮንዲሽነር ሻምፖ ካምፓኒ ስለሆነ ማለት ነው ሻምፖን ተወዱታላችሁ በመቀጠል ደግሞ
ወደ አስረኛውና ወደ መስጊያዬ ወደ ሆነ ወደ መጨረሻው ሻምፖ ይላልፍ ነው kiss my face አስረኛው ሻምፖ ነው kiss my face ስለዚህ ምርጡና አስረኛው ሻምፖ ማለት ነው kiss my face ይባላል ይህ ሻምፖ ለሚያገለግለው ማለት ነው ደረቅ ለሆነ ጸጉር በጣም ጸጉራችሁ ቀጭን ለሆነ ጸጉር ፍቱን መድኃኒት ነው በጣም ተወዱታላችሁ ማለት ነው የተሰራውን ከተለያዩ አታክልቶች ወይም ደሞ ፕላንቶች በአንድ ላይ ኮምቢኔሽን በመፍጠር የተሰራ ምርጥ ውህድ ነው ማለት ነው ስለዚህ ጸጉሮችን ብርታት ወይም ደሞ ውፍረት ይጨምርላችኋል ማለት ነው ወዛማ ያደርጋል በጣም ሐሪፍ ነው ርካሽና ተመራጭ ነው ቀላል በጣም ደስ ስሚል ሽታ አለው ምርጥ 10 ሻምፖዎቹ እነዚህ ናቸው ከጌታ ፍሪክ ሾ ኮሜንታችሁን እታች አስቀምጡልኝ እኔ ልጨርስ ነው ሰላሙን ያብዛላችሁ ብዬ የምሰናበታችሁ እኔ ጌታ ፍሪክ ሾ ነኝ በሚቀጥለው ጊዜ እስክንገናኝ ድረስ ሰላሙን ያብዛላችሁ የሚቀጥለው ቪዲዮዬ ሰመር እየመጣ ነው ስለዚህ ሰመር ለሰመር የሚሆን ሰንስክሪን እንዴት አይነት ሰንስክሪኖችን እናዘጋጃለን የሚለውን ወይም ደግሞ እንዴት አይነት ሰንስክሪኖችን እንገዛለን ምን አይነቶቹ ናቸው ምርጥ የሚለውን በሚቀጥለው ቪዲዮ ይጠብቁ የዛሬን ተሰናበትኳችሁ ሰላም ያቆየልኝ ጓደኞቼ ፈጣሪ ከክፉ ነገር ይጠብቃችሁ ቻው ብያለሁኝ